ፎቶግራፊ ሶስተኛ እይታ ነው የሚባለው ብዙ ሰው እንደዛ ነው የሚለው እና ያው እንደ ሶስተኛ እይታ ስታየው ለየት ያሉ ነገሮችን ማየት ማለት ነው ያው ፎቶግራፊ ማለት እና ከሌሎች ፎቶግራፊዎች የው ፎቶግራፊ የሚለይበት አንድ ነገር አንደኛ ኔቸር ነው ተፈጥሮ ነው የተፈጥሮን ያደነከ ነው የምትሰራው ስራውን እንደገና የነሱ የተለያየ ባህሪዎች አሉ ቀለማት አላቸው መልክ አላቸው የተለያየ ባህሪያት አላቸውና እነሱን ያያየህ የምትሰራው ስራ ስለሆነ ከሌላ ፎቶግራፊ እኔም በደንብ ገብቼ እንሰራ ያደረገኝ ነገር እሱ ነው። መነሼ ታስቦ የተጀመረ ነገር አይደለም። ሲጀመር ዝም ብሎ አካባቢ ላይ ያሉ ወፎችን በማንሳት እንደዛ ነው የተጀመረው ማለት ነው። ወፎቹን ማንሳት ምንነታቸውን መለየት ሳልችል ማለት ነበር ወፎቹን ማነሳው ፎቶ። ከዛ በኋላ ግን አንድ ወፍ አየሁ ማለት ነው። በጣም ነበር መልኳ የሚያምረው። ብሉ ብረስትድ ቢኢተር ትባላለች። ንብ የምትበላ ወፍ ነችና የሷ ቀለም በጣም ይማርከኝ ነበርና በሰዓቱ የነበረኝ ካሜራ በደንብ ቀርቤ በደንብ አሪፍ አድርጌ ማንሳት ስለማልችል በደንብ ብዙ በቃ አታግለኝ ስለነበር በሷ የተነሳ ሳላስበው በደንብ የተሳብኩ ገባው ማለት ነው። እሷን ለማንሳት በመሞከርበት ሰዓት ነው በደንብ ወደ ወፍቹ እየገባው የመጣሁት ማለት ነው። የምታገኛቸው ነገሮች በየጊዜው አዳዲስ ነገሮች ናቸው። ስለነሱ የምታውቀው አዳዲስ ነገር ነው። አይነታቸው ብዛቱን ስታቅ ልዩነታቸውን ስታቅ ምን ማድረግ እንደሚችሉ ስታቅ በቃ መውጣትም የምችል አይመስለኝም። በጣም ኢንተረስቲንግ የሆነ ነገር ነው ያላቸው። እንደ ቻሌንጅ ሊጠቀሱ የሚችሉ ነገሮች ለሁሉም ሰው ብዬ ማስበው ሁላችንም ወፍ ስንል በቃ ሁሉም አንድ አይነት ወፍ የሁሉም መጠሪያ ነው የሚመስለንና እሱን መለየት መቻል ትልቁ ቻሌንጅ የመጀመሪያው ቻሌንጅ እሱ ነው። ልክ እንደ ፎቶግራፈር ደሞ ካልከኝ እንደ ፎቶግራፈር ሆነ ደሞ ቻሌንጆችን ስታስብ እቃዎች አሉ የሚያስፈልጉ እቃዎች እነሱን እንትን ለመለየት ምንነታቸውን መለየቱ ራሱ መጀመሪያ ከባድ ነው እሱ ራሱ። ከዛ እቃ አለ የሚያስፈልጉ እቃዎች ፎቶግራፈር ስትሆን የተለያዩ እቃዎች ለምሳሌ እንደ ባይናኩላር አለ ካሜራ አለ ትራይፖድ ይሄ የለበስኩት ካማፍላጅ ልብስ አለ እና የተለያዩ ነገሮች አሉ በተለያዩ ቦታዎች የምትጠቀማቸው ማለት ነው። እነሱ ትንሽ ሊከብዱ ይችላሉ። ከዛ በተረፈ ግን ሊከብድህ የሚችለው ያው ውስጥ ፊልድ ላይ ስትሆን የምታረጋቸው ነገሮች አሉ። የተለያዩ ቻሌንጆች ሊገጥሙ ይችላሉ። ሲጀመር ቦታ የማታውቀው ቦታ ልገባ ይችላል። እሱን ማወቅ ያው ከአካባቢ ሰው ጋር ወይ ከሚያውቀው ሰው ጋር መሆን አለብህ ሲጀመር። ከዛ በኋላ ደግሞ ወፎቹን ማግኘት ራሱ ቻሌንጅ ነው እሱ ትልቁ ቻሌንጅ። ላይ ዝም ብሎ ቆሙ የምታነሳቸው ነገሮች አይደሉ የተለያየ ባህሪ ያላቸው እነሱን አንደርስታንድ ማድረግ አለብህ መረዳት አለብህ እና እነሱ ቻሌንጆች ይሆናሉ። አንድ ፎቶ ለማንሳት ብለህ ያስቸግር ወፍ ከሆነ እስከ አንድ ተኩል እስከ ሁለት ሰዓት የቆዩበት ጊዜ አለ ደና ፎቶ ለማንሳት ማለት ነው። ወይ እነሱን ስታገኝ የምታገኝበት ሞመንት ላይቱ ላይ መቻች ይችላል ወይ ደግሞ ያለችበት ቦታ ቅርንጫፍ ምናምን ከልሏት ሊሆን ይችላል እና የተስተካከለ ሾት ለማግኘት የምትፈልገውን አይነት ፎቶ ለማግኘት ብዙ ሰዓቶች ሊወስዱብህ ይችላሉ እና በጣም ታጋሽ መሆን አለብህ በሱ አንጻር ማለት ነው። ከሱ አንጻር የሚመከረው የፎቶግራፈር ስትሆን የሚመከረው ወይ ጠዋት ላይ መስራት ነው አርሊ እንደመሆኑ በጣም በጠዋት አክቲቭ የሚሆኑበት ሰዓት ስለሆነ ማለት ነው። ካልሆነ ደግሞ ከሰዓት በኋላ ደግሞ ልክ ወደ አመሻሽ አካባቢ ሊመሽ ሲል ማለት ነው። እሱ ሰዓት ላይ ብትሰራ በደንብ ያንተ ቻሌንጅ እንዳይኖረው የሚያደርግልህ ነገር ቢኖር እሱ ነው። አዲስ አበባ ላይ ያሉ የተለያዩ ቦታዎች አሉ ብዙም ትኩረት ያልተሰጣቸው። ለምሳሌ አሁን ያለንበት ቦታ ራሱ በጣም ጥሩ የወፍ ቦታ ልንለው የምንችለው ቦታ ነው፣ ግን ትኩረት አልተሰጠውም። እዚህ አካባቢ ብቻ ከ118 በላይ ወፎችን ልናገኝ እንችላለን። እሱም በጣም ብዙ ነው። 118 ወፍ በዚያ በማይታወቅ ቦታ ማለት ነው። ከሱ የተረፈ በጣም የተለያዩ ቦታዎች አዲስ አበባ ላይ አሉ። እነሱን የሰራሁበት ክፍለ ሀገርም የሰራኋቸው አሉ። ስፒሺስ ላልከኝ ብዛታቸው የተለያዩ ወፎች ከ250 በላይ ዝርያዎች አሉ እስካሁን የወፎቹ ስብስብ ማለት ነው።
ኢንደሚክ ወፎችን ለማየት በጣም ቅርብ ነን። አዲስ አበባ ላይ በጣም ብዙ ኢንደሚክ ወፎች ልናይ እንችላለን። እዚህ አካባቢ ላይ አሁን በቀላሉ ብሉ ዊንግድ ጉስ አለች፣ እዚህ ማየት እንችላለን። ሩጌት ራይሊ የምትባል ወፍ አለች፣ እሷን ማየት እንችላለን። ሌላ ወደ ክረምት አካባቢ ላይ ደግሞ ወይ ንቅሴ በአማርኛ ወይ ደግሞ አቢሲኒያን ሎንግ ክሎ የምትባል ወፍ አለች፣ እሷን እናያለን። እነዚህ ኢትዮጵያ ውስጥ ብቻ የሚገኙ አንዷ ደግሞ ሩጌት ራይሊ ያልኩ ደግሞ ከኤርትራ ጋር ሼር የምናረጋት ወፍ ነች፣ እሷም እዚህ ትገኛለች። በቀላሉ ማየት እንችላለን። ቲክቢል ሬቨን የሚባል አለ፣ የሬቨኖች ዝርያ ነው። እሱንም ማየት እንችላለን። እሱም ኢትዮጵያና ኤርትራ ውስጥ ብቻ የሚገኝ ነው እና በደንብ ትኩረት ከሰጠነው ብዙ ወፎችን ልናይ እንችላለን አሉ። የሚያስገርምና የሚያስደንቅ ባህሪያት አላቸው ሁሉም የተለያዩ። ከዚህ በፊት እኔ እንደ ፎቶግራፈር ስጀምር ብዙ ነገራቸውን አላቅም። ያው ቀለማቸው መለያየቱ በጣም ይደንቀኝ ነበር ለእኔ ለራሴ ማለት ነው። ከሱ በተረፈ ግን አሁን በደንብ ወደ ውስጥ እየገባሁ ደግሞ ሳያቸው መልካቸው እንዳልኩ ቀለማቸው አለ። ከዛ በኋላ ደግሞ አፋቸው መንቁራቸው ነው የምንለው እሱ የእሱ ቅርጾች የተለያዩ መሆናቸው፣ አመጋገባቸው ራሱ ላይ መለያየቱ ይገርመሃል። መስራት የሚችሏቸው ነገሮች ሰርቫይቭ ለማድረግ የሚጠቀሟቸው ቴክኒኮች አሉ፣ ስትራቴጂዎች አሉ። እነሱ ይደንቁሃል። ቤት አሰራራቸው ይደንቅሃል። ብዙ ነገር አላቸው። ብሉ ብረስትድ ቢተር የምትባለውን ወፍ በጣም ነው የምወዳት፣ የመጀመሪያም ስለሆነች። ከሱ በተረፈ ግን በጣም ላየው የምጓጓውና በጣም ደግሞ የምወደው ወፍ ፕሪንስ ሪስፖሊስ ቱራኮ ይባላል እና ኢትዮጵያ ውስጥ ብቻ የሚገኝ ወፍ ነው። በጣም ለማየት የምጓጓለት ወፍ ነው። ሁለተኛዋ ደግሞ ሹቢል የሚባል ወፍ አለ፣ የስቶርክ ዝርያ ነው። እሱንም በጣም ለማየት ጓጓለሁ። ጋምቤላ አኮቦ ላይ ይታያል ነው የሚባለው፣ በተባለ ደረጃ ነው ማቆግ። እሱንም ለማየት በጣም ጉጉታለኝ። ከጥቅም አንጻር ብዙም የምናገኝበት ጥቅም የለም እውነት ለመናገር ማለት ነው። ነገር ግን አሁን ለእኔ ለወደፊት መጽሐፎችን ማሳተም እፈልጋለሁ። አዲስ አበባ ዙሪያ ያሉ ወፎችን መጽሐፎችን ለማሳተም ያው መንገድም ላይ ነን። ከጓደኞች ጋር አብሮኝ ከሚሰሩ ሰዎች ጋር ሆነን መጽሐፍ ለማሳተም መንገድ ላይ ነን። ከሱ በተረፈ ኤግዚቢሽኖችን ማቅረብ የምንችልበትም አጋጣሚ ከተገኘ እነሱንም ለማቅረብ ዝግጁ ነን። ግን ከሁሉም በላይ የምንፈልገው ነገር በርዲንግ የሚባለው ነገር፣ ወፎችን መመልከት የሚባለው ነገር ሰው ጋር በደንብ እንዲደርስ ነው ማድረግ የምንፈልገው። እሱ ነገር እንዲታወቅ ነው ማለት አንድ እርምጃ ተራምደን ቀጣዩን ደግሞ ከኛ የተሻሉ ሰዎች እየመጡ ይህን ነገር በደንብ ትልቅ እንዲያደርጉትና የወፎቹንም ጠቀሜታ በዛው እያነሳን አብረን አንድ ላይ ከፍ የምንልበትን ነገር ነው የምፈልገው።